ሰላም፣ እንዴት ናችሁ? ደህና አደራችሁ ወይ? ሰሞኑን ጉንፋን የጉንፋን ሰሞን ነው እና ልጆቼን ጉንፋን አሟቸው በቀላሉ ቤት ትንሽ እንትኑን ጉንፋኑን የሚያበስልላቸውና ቆሻሻውን የሚያጠራላቸውን ሻይ ልሰራ ነው። ከዚህ ትንሽ የሞቀ ውሃ አድርጌያለሁ። አሜን የፈላ ውሃ ይቅርታ። ከዛ ለመን ግራስ አለ ከጓሮያችን አብቅለን ክረምቱ ሲገባ ቆርጬ በመቀስ ቆራርጬ አድርቄው ነው። በጣም ትንሽ ነው፣ አንድ የሾርባ ማንኪያ አይሞላም። ከዛ እርድ በጣም በትንሹ አለኝ። ይሄን ስለምሞላው ነው ትንሽ ያልኩት፣ እዚህ ላይ ብዙ ይመስላል። ከዛ ጅንጅብል ቆራርጬ ስላይስ አድርጌዋለሁ። በቀጭኑ ስላይስ የሆነ ነው፣ በእጅ እንዳልነካው ይሄን እጠቀማለሁ። ከዛ ነጭ ሽንኩርት አለኝ፣ አንዲት ትንሽዬ ነጭ ሽንኩርት ናት። ይሄን አፈራርሰውና በደንብ ጁሱ እንዲወጣ ስለፈለግኩ ነው ማለት ነው። ይሄንም እንደዚህ ጨምረዋለሁ። ከዛ አሁን ይሄን ከድኜ አቆየዋለሁ። የፈላውን ውሃ ላምጣው፣ ጠብቁኝ። እስከዛ ከድኖ እንትን ይባል። የፈላውን ውሃ መጣሁት። ይሄው እንደዚህ ሞላዋለሁ። ይሄው ይታያል፣ ሞልቷል። አሁን ይሄን ከድኜ ለአምስት ደቂቃ አቆየዋለሁ ማለት ነው። ያላፈላሁት ጅንጅብሉንና ሌላ ሌላ እንትኑን በጣም ወፍራም ወይም ደግሞ ጠንካራ እንዳይሆንባቸው አይወዱም ልጆቼ። በጣም ምግብ ፒኪ ስለሆኑ ጠንካራ እንዳይሆንባቸው ስለፈለግኩ ነው። እንደገና ደግሞ ሲፈላ ብዙ ሲፈላ ጥቅማ ጥቅሞች ይቃጠሉና ይጠፋሉ። ለዛ ነው አሁን ይሄን 5 ደቂቃ እንደዚህ ብሎ ጠብቀዋለሁ። በዛውም ይቀዘቅዝላቸዋል ትንሽ ማለት ነው። ከዛ ይጠጡታል። አሁን ከ5 ደቂቃ በላይ ሆኗል። ማጥለያ ላምጣ። አሁን አጠለዋለሁ ወደዚህ። ይኸው እየታያችሁ ነው፣ በጣም ያምራል። ከዚህ ከሚታየውና እኔ ከቪዲዮ ከሚታየውና ከዚህ እዚህ ጋር በጣም ያምራል፣ ደስ ይላል። ከቪዲዮ ትንሽ ላይት የሆነ ነው፣ እዚህ ላይ ያምራል። አሁን እንትን እጠቀማለሁ፣ ማር። ይሄ ቅድም እርድ የተጠቀምኩበት ነው። አንድ ማንኪያ ከዛ ግማሽ ሎሚ ፍራሹን ጨምቄው ነው። ይሄ አሁን ነጻዋል ማለት ነው። ሎሚ ከለርን ፌድ ያደርጋልና ብልጭና ወይም ሆምጣጣ ስለሆነ ግን አሳመረው። ይሄን አሁን ሰጣታለሁ። ትንሿ በጣም ኃይለኛ ነች፣ አትወድም። ይኸው እዚህ ላይ ተኝታለች። ይኸው ሻይሽ እዚህ ጋር ጠጪ። ፒጃማ እንደለበሰች ገና አልቀየረችም። ፊቴን ማሳየት አልፈልግም እንዳታሳይብኝ እያለች ነው። ቀስ ቀስ ብለሽ ቀስ ብለሽ በደንብ ስነ ስርዓት ቁጭ በይ። ማራለው ማራለው ወይ? ጥሩ ነው ቴስቱ። አሁን ትድኛለሽ። ጨርሰሽ መጠጣት አለብሽ። በኋላ ደግሞ ጋርሊክ ሃኒ ትበያለሽ። ያ በጥ ለመድኃኒት ነው። ኦኬ ባይ በያቸው። ባይ አስክ ሂም አስክ ዘም ቱ ዊሽ ቱ ቢ ፊሊንግ በተር ኔቨር ማይንድ ዩ ዶንት ሃቭ ቱ። ኦኬ ባይ። ደህና ሆኑ፣ ደህና ዋሉ። እንደዚህ አድርጋችሁ ጠጡ። ባንዴ ነው የሚያድን። ሽታው ራሱ ባፍንጫ እንትን ሲል ያሽላችኋል። ቆንጆ ነው። በኋላ ደግሞ ሌላ ሰራላታለሁ ወይ ቀርጽላችኋለሁኝ። ስሜቷን እነግራችኋለሁ። ሙቀቷ 100 ነው። አፍንጫዋን ያፍናታል እና ጉሮሮዋ ደግሞ እንትን ይለኛል፣ ይደርቃል ምናምን ትላለች። ትንሿም እንደዛ ነበረች እና ትንሿ ብዙ ቀን ጨርሶባታል። ምንም ነገር አልወስድም እያለች እያስቸገረች እች ግን ያው እየተቆጣው ስለሚገባት ትልቅ ስለሆነች እንድትጠቀም አድርጋታለሁ። ያችኛዋ ብዙ ቀን ታማለች፣ ትምህርት ቤት ሁሉ ቀርታለች።
ጀማሪ ነበርሽ ትምህርት ቤት ማለት ነው። እና ይሄን ይመስላል። ሰላም ሁኑልኝ፣ ተጠቀሙበት። ጉንፋን አሁን ከኛ በጣም ቀዝቃዛ ነው። ቀዝቃዛ ስለሆነ መሰለኝ ብርዱ፣ ወጣ ገባ ስለምንል በጠዋቱ ነው የምንወጣ። ገና በጠዋት 6 ሰዓት ነው የምንወጣ እና ለዛ ነው እናንተ በጠዋት የምትነሱ ሰዎች፣ እንደዛም ባይሆን ከልጆች ጋር ስለሚቀላቀሉ ጉንፋኑ አብሮ ይመጣል እና ተጠቀሙበት። ይሄን ይመስላል። ሻዩ በጣም ያምራል። በኋላ ምሳ ሰዓት እኔም ይሄን እጠጣለሁ ማለት ነው። በጣም ደስ ይላል፣ ያምራል። ከለሩ እንዴት ይመቻል። ሰላም ሁኑልኝ። ወዳችኋለሁ፣ አክብራችኋለሁ። ባይ